በፊትህ ቁሜ አመሰግንህ ዘንድ ጸሎቴንና ልመናዬንም አቀርብ ዘንድ የፈቀድክልኝ እግዚአብሔር ሆይ አመሰግንሃለሁ። በግልጽና በስውር ስለሰጠኸኝ ጸጋ በየሰዓቱ ሁሉ አመሰግንሃለሁ። እግዚአብሔር ሆይ ቸርነትህና ምሕረትህ በሰላም እንድውል በሰላምም እንዳድር አድርጎኛልና አመሰግንሃለሁ። ቀኑና ሌሊቱን የምትባርክ የፀሐይ መውጣትና መግባት የምትቆጣጠር እግዚአብሔር ሆይ አመሰግንሃለሁ። ቸርነትህ ብዙ መዓትህ የራቀ እግዚአብሔር ሆይ አሁንም በፊትህ ቁሜ በምስጋና አመሰግንሃለሁ። ሥላሴ አብ ወልድ መንፈስ ቅዱስ ሆይ አቤቱ በረከትህን ስጠኝ። በዚች በተባረከችው ዕለት የማቀርብልህን ጸሎት ትሰማኝ ልመናዬንም ትቀበል ዘንድ እንዲሁም ኃጢአቴን ሁሉ ይቅር ትለኝ ዘንድ እለምንሃለሁ። አቤቱ አብ ወልድ መንፈስ ቅዱስ ሆይ ለሚበረታቱብኝ እጅ አሳልፈህ አትስጠኝ። የሰይጣንን ተንኰልና የባለሥልጣኖቹን ቁጣ አታድርስብኝ። ሥላሴ አብ ወልድ መንፈስ ቅዱስ ሆይ የጎረቤትን ጸብ ከኔ አርቅልኝ። ሐዘንና ችግርንም ከላዬ ላይ አስወግድልኝ። አቤቱ ትእዛዝህን እፈጽም ዘንድ ዓይነ ልቦናዬን አብራልኝ። መፈራትህንም በዚች በዛሬይቱ ዕለት ፈጥነህ ላክልኝ። እግዚአብሔር ሆይ ደጋጎች ወገኖችህን በቀንና በሌሊት እንደ ጠበቅካቸው ሁሉ በደሌንና ኃጢአቴን ይቅር ትል ዘንድ በእውነተኞቹ ወዳጆችህ አማላጅነት ስም እለምንሃለሁ። እግዚአብሔር ሆይ አቤቱ በፊተኛውም ሆነ በኋለኛው ኃጢአቴ ማረኝ፣ ይቅርም በለኝ። ከምቀኛና ከተንኰለኛ እንዲሁም በእኔ ላይ ክፉ ለማድረግ ከሚፈልጉ ሁሉ ፈጽመህ አድነኝ። ካንተ ሌላ የማምነው የማመልከው የለምና በአንተ እታመናለሁና አቤቱ ካንተ ሌላ አምላክ የለምና እርዳኝ። አምላኬ ሆይ ስማኝ፣ ፈቃዴንም ፈጽምልኝ። ወገኖችህ የጥምቀት ልጆችንም ጠብቃቸው። ጥንት የሌለው ቀዳማዊ ፍጻሜ የሌለው ዳህራዊ ሆይ አቤቱ በደሌን ታጠፋልኝ ዘንድ እለምንሃለሁ፣ እማልድሃለሁ። በአባቴና በእናቴም ላይ ፍጹም ርኅራኄ አድርገህ ከወገኖችህ ጋር በመንግሥተ ሰማያት አንድ ታደርጋቸው ዘንድ ኃጢአታቸውንም ሁሉ ይቅር ትላቸው ዘንድ እለምንሃለሁ። ኃይል፣ ምስጋና፣ ጌትነትና መንግሥት ያንተ ናትና እግዚአብሔር ሆይ በእውነት የሚጠሩህን የምትሰማቸው ከኃጢአት ፊትህን ትመልስ ዘንድ ቸርነትህን በእኛ ላይ ታበዛ ዘንድ እንለምንሃለን። እግዚአብሔር ሆይ አቤቱ በቸርነትህና በይቅርታ ልመናዬን ትሰማኝ ዘንድ እለምንሃለሁ። ልዑል እግዚአብሔር ሆይ ቸር ነህና ቸርነትህ በእኔ ላይ ታበዛ ዘንድ አቤቱ በፊትህ ወድቄ እየሰገድኩ እለምንሃለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምኜ ልዩ ሦስት በሚሆን በቅድስት ሥላሴ እየተማጸንኩ በዚህች እናቴ በምትሆን ቅድስት ቤተ ክርስቲያን ፊት ቁሜ ጠላቴ ሰይጣንን እክድሃለሁ። ዳግም በዚህ ዓለም በወዳኛውም ዓለም አምባ መጠጊያዬም እንድትሆነኝ ቅድስት ድንግል ማርያም ምስክር አድርጌ ለዘለዓለሙ አወግዝሃለሁ። በአብ በወልድ በመንፈስ ቅዱስ ስም አምኜ ዕረፍት አደርጋለሁ። በአብ በወልድ በመንፈስ ቅዱስ ስም እነቃለሁ። በአብ በወልድ በመንፈስ ቅዱስ ስም እነሳለሁ። በአብ በወልድ በመንፈስ ቅዱስ ስም አምናለሁ፣ እማጸናለሁ። በስም ሦስት ብዬ በመለኮት ግን አንድ አምላክ ብዬ እማጸናለሁ። በአካል ሦስት በመንግሥት ግን አንድ አምላክ ብዬ እማጸናለሁ። በገጽ ሦስት ፍጹም በሚሆን የባሕርይ አንድነት ግን አንድ አምላክ ብዬ እማጸናለሁ። በቀን ከሚወረወር ጦር በሌሊት ከሚዘዋወር ልዩ ጠላት በጸብም በእኔ ላይ ከሚነሳሳ እርኩሳን እድን ዘንድ በዚህ በመለኮታዊ አንድነት እማጸናለሁ። ከአንዱ አንጻር ወደ ሌላው አንጻር መዘዋወር የሌለበት
በእግዚአብሔር የፊቱ ምዕዛረ ብርሃን ፊቴን አማትባለሁ። በሚመለከትበት አንጻር የሚያስደነግጥና የሚያንቀጠቅጥ በእግዚአብሔር የዓይኖቹ የብርሃን ነጸብራቅ ዓይኖቼን አማትባለሁ። የተናገረውን በሚያደርግ በእግዚአብሔር ብርሃናዊ አንደበት አንደበቴን አማትባለሁ። መልካሙን በሚያናግር ዕውቀትንና ጥበብን በሚገልጽ በእግዚአብሔር ምዕዛረ ከናፍር ከንፈሮቼን አማትባለሁ። ያለማቋረጥ ጸሎት የሚሰማ በእግዚአብሔር ምዕዛረ አእዛን ጆሮዎቼን አማትባለሁ። ያለመዳሰስ ዓለምን በያዙ በእግዚአብሔር የእጆቹ ምዕዛር እጆቼን አማትባለሁ። ከቂም በቀል ንጹሕ በሆነ በእግዚአብሔር ምዕዛረ ልቦና ልቦናዬን አማትባለሁ። ከልዩ ሐሳብ ልዩ በሆነ በእግዚአብሔር ምዕዛረ ሕሊና ሕሊናዬን አማትባለሁ። የቆሙበትን አካባቢ የሚያነዋውጹ በእግዚአብሔር የእግሮቹ ምዕዛር እግሮቼን አማትባለሁ። በሰማይና ከዚያም በላይ ባሉ እንዲሁም በምድርና ከዚያም በታች ባሉ ዓለመ ዓለማት ሁሉ እሱ የመላ ነውና ቦታ ለማይወስነው በእግዚአብሔር ምዕዛረ አካል ሰውነቴን አማትባለሁ። ጥንት ፍጻሜ በማይኖርበት በእግዚአብሔር ምዕዛረ ዘመን ዘመኔን አማትባለሁ። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ። ልዑል እግዚአብሔር ሆይ አቤቱ ጌታዬ ሆይ ከሚያስፈራኝ ክፉ ነገር ሁሉ ታድነኝ። አቤቱ የሰይጣንን ተንኰል ሁሉ ከእኔ ታርቅ ዘንድ እለምንሃለሁ። አቤቱ ያዕቆብንና ልጆቹን እንደባረክ እኔና ልጆቼን ቤተሰቦቼንና ዘመዶቼንም ሁሉ ባርክ። በቸርነትህ በሰጠኸኝ ሀብትና ንብረቴ ላይ ረድኤትህ በረከትህ አሳድር። እግዚአብሔር ሆይ አቤቱ ያገኘሁት ሁሉ ባንተ አገኘሁትና እግዚአብሔር ሆይ የሰጠኸኝን ሁሉ ባርክ። አቤቱ እግዚአብሔር ሆይ በዚህች በተባረከች ዕለት ጸሎቴን ትሰማኝና ልመናዬንም ትቀበል ዘንድ በገናንነትህና በአስፈሪነትህ በኃያልነትህና በመለኮትነትህ እለምንሃለሁ። አቤቱ አምላኬ ሆይ ኃጢአቴን ያስተሰርይልኝ ዘንድ የተወደደው ልጅህን ቅዱስ ሥጋውንና ክቡር ደሙን ለመቀበል የበቃሁ አድርገኝ። እግዚአብሔር ሆይ ፍርሃት በሌለበት ረድኤትህ ጠብቀኝ። አቤቱ ሰውነቴን በተንኰል ከሚፈልጓት ተንኰለኞች ሁሉ አድናት። ትዕቢትን፣ ትምክህትን፣ ቂምና ምቀኝነትን፣ ቁጣና በደልን የመሳሰሉትንም ክፋቶች ሁሉ ከእኔ አርቅልኝ። አቤቱ አምላኬ ሆይ አቤቱ በጌትነትህ ይቅር ባይነትህና ቸርነት ስውሩንና ግልጹን ታላቁንና ታናሹን ኃጢአቴን በደሌንም ሁሉ ይቅር በል። አቤቱ በቅዱስ ወንጌልህ ትእዛዝ መሠረት በጎዳና እንዲሄድ አድርገኝ። አቤቱ የሰይጣንን የልቡን ክፋትና መቃጥኑንም ሁሉ ከእኔ አርቅልኝ። እግዚአብሔር ሆይ አቤቱ እኔ ባሪያ ፍጹም ድሃና ምስኪን የተናቅሁና ደካማ ነኝና እርዳኝ። አቤቱ መልካሙን ባደረግክልኝ ፈንታ የክፋትን መልስ መለስኩልህ። የቸርነትህን ጸጋ ሰጠኸኝ፣ እኔ ግን ደግሜ በደልኩ። ከክፋቴ እስክመለስ ጠበቅከኝ፣ በእውነትም ጎዳና መራኸኝ። እኔ ግን ከኃጢአቴ አልተመለስኩም። አሁንም አቤቱ እግዚአብሔር ሆይ እንደ ቸርነትህ ይቅር እንድትለኝና በክንፈ ረድኤትህም ትሰውረኝ ዘንድ ቅዱስ ፈቃድህን እማልዳለሁ። አቤቱ አምላኬ ሆይ ጎዳናዬን በሰላምና በደህንነት አቅና። በቸርነትህና በይቅርታ ከክፉ ነገር ተወግጄ መልካሙን ነገር እንድከተል አድርገኝ። እግዚአብሔር ሆይ አብ ወልድ መንፈስ ቅዱስ ሆይ ቸርነታችሁና ምሕረታችሁ በእኔ ላይ ትብዛ። ዓለምን ካለመኖር ወደ መኖር ያመጣ እሱ እግዚአብሔር ምስጉን ነው። ቁጣውን በቸርነቱ ባሕር የሚያሰጥማት እሱ እግዚአብሔር ምስጉን ነው። የመቅሰፍቱን እሳት በይቅርታ ውሃ የሚያጠፋ እሱ እግዚአብሔር ምስጉን ነው። የማይቀየም የዋህ ንስሐን የሚወድ እሱ እግዚአብሔር ምስጉን ነው። ኃጢአትን በቸርነቱ ጥላ የሚሸፍን እሱ እግዚአብሔር ምስጉን ነው። አበሳን በቸርነቱ ጉድጓድ የሚደፍን እሱ እግዚአብሔር ምስጉን ነው።
በደልን በትዕግስቱ መጋረጃ የሚጋርድ እሱ እግዚአብሔር ምስጉን ነው። ለሱ ለብቻው ምስጋና ይገባል። ለመንግስቱ እዘዝ ይገባል። ለሶስትነቱ ክብር ይገባል። ለካህሊነቱ ኃይል ይገባል። ለመለኮቱ ስልጣን ይገባል። እግዚአብሔር ቸር ነውና ምስጋና ይገባል። ከኤሳው ይልቅ የያዕቆብን ስነ ባህሪ የመረጠ እንዲሁም በመሰላል ላይ ሆኖ ለተገለጸለት መለኮት ምስጋና ይገባል። ሰዋስውም የተባለችው ከመለኮታዊ ፀሐይ ጋር መለኮታዊ አዳራሽ በማጸኗ የተወሰነ የቅድስት ድንግል ማርያም አምሳል ነው። ለእሷ በሰማይና በምድር በባህርና በቀላያት ሁሉ አገልግሎትና ምስጋና ይገባል። ዳግመኛም ጎህ እስኪቀድ ድረስ ለዚህ ለተመረጠ ሰው ያዕቆብ በጎበዝ ሰው አምሳል ለተገለጸ መለኮት ምስጋና ይገባል። በዚህ ጊዜ ስለ ምስጢረ ትስብእቱ ሲታገለው ሰው አምላክ ሰው ለመሆኑ ምስጢር በሰውና በእግዚአብሔር መካከል እድል ገጠመ ስል አመለከተው። ይህንም ቃል መሰረት በማድረግ ሁሉን ፈጸመ። በወንጌል እንደተነገረው የእግዚአብሔር ልጅ የሰው ልጅ ተብሏልና። በይሁዳ ዕጣ የአንበሳ ልጅ ተብሎ ለተሰየመ መለኮት ምስጋና ይገባል። ከተሸጠ ዮሴፍ ጋር ላልተለየ መለኮት ምስጋና ይገባል። በታላቅ ኃይልና በጽኑ ክንድ 12ቱን ነገደ እስራኤል ከባርነት ነፃ ላወጣ መለኮት ምስጋና ይገባል። እርሱ ቅሉ አብ አሕዛብ በኃይሌ ይተማመናሉ፣ እውነትም በሱ ጸንታ ትኖራለች ብሎ እንደተነገረ መዝራዕተ የተባለም የአብ አንድ ልጁ የሚሆን ወልድ ነው። እንጨቱን ባለማቃጠል በእንጨቱ ላይ በሚታይ ነደ እሳት አምሳል ለሙሴ ለተገለጸለት የእግዚአብሔር መልእክተኛ ምስጋና ይገባል። ዕፀ ጳጦስም የተባለችው ድንግል ማርያም ስትሆን መልአክ የተባለውም የእግዚአብሔር ልጅ ነው። የአብ ቃል እርሱ መለኮታዊ አካሉ ፍጹም እሳት የሆነ የአምላክነት ባህሪ ያለው በሐር ግምጃ ላይ ተዋህዶ የሚያበራ ንጹሕና ጽሩይ ብርሃን ነው። ወልድ ልጅ በመባሉ ከባህሪ አባቱ ከእግዚአብሔር አብና ከባህሪ ሕይወቱ ከእግዚአብሔር መንፈስ ቅዱስ አያንስም። እርሱ አብ በፍጹም አካሉ እግዚአብሔር ነው። የእግዚአብሔር ቃል አባት ነውና መለኮታዊ አካሉ እሳተ ነበልባል ነው። አብ አባት በመሆኑ ከባህሪ ልጁ ከእግዚአብሔር ወልድና ከባህሪ ሕይወቱ ከእግዚአብሔር መንፈስ ቅዱስ አይበልጥም። እርሱ መንፈስ ቅዱስም እግዚአብሔር ነው። መለኮታዊ አካሉ ፍጹም እሳት ነው። ከአብ ከወልድ ጋር በአገዛዝ አንድ በስልጣን ትክክል ነው እንጂ። ልዩ ልዩ በሆነ ስጦታ ስለተሰጠኝ ጸጋና ቁጥር የሌለውን ቸርነቱና በረከቱን በእኔ ላይ ላበዛ ለቅዱስ እግዚአብሔር ምስጋና አቀርባለሁ። አቤቱ እግዚአብሔር ሆይ እምነቴ ባንተ ላይ ነው። አቤቱ ጠብቀኝ እንጂ አትጣለኝ። አንተን ተስፋ የሚያደርጉትን ሁሉ አትጥላቸውምና። አቤቱ ደካማነቴንና ውርዴትን ተመልክተ በደሌንና ኃጢአቴን ይቅር በል። እግዚአብሔር ሆይ አቤቱ ፈቃድህን እፈጽም ዘንድ በቀናች ጎዳና ምራኝ፣ ፍላጎቴንም አሟላልኝ። አቤቱ እግዚአብሔር ሆይ ከጠላቶቼና በእኔም ላይ ተንኰል ከሚያስቡ ሁሉ አድነኝ። ሰይጣንና ሰራዊቱንም ሁሉ ከኔ ያርቅ። አቤቱ ፍጹም ንስሐን ስጠኝ፣ ኃጢአቴንም አስተሰርይልኝ። ዳግም በምትመጣበትም ጊዜ ይቅር በለኝ። በጎ ነገር ካልሰሩ በስተቀር የሰራዊት ብዛት ወይም ገንዘብና ልጅ እንደማይጠቅም አውቃለሁና። እግዚአብሔር ሆይ አቤቱ በችግሬ ጊዜ ፈጥነህ አድነኝ። የአብርሃምና የልጆቹንም በረከት በእኔ ላይ አሳድር። አቤቱ በመዓልትና በሌሊት በጠዋትና በማታ ከዕለት እኪት ሰውረኝ። ከአመፀኛና ከተንኰለኛም ሰው አድነኝ። እግዚአብሔር ሆይ አቤቱ ልቦናዬን ከክፉ ሐሳብ ንጹሕ አድርግልኝ። በቅዱስ ጥምቀትህ ከተጠመቁ ወዳጆችህ ጻድቃን ጋር አንድ አድርገኝ። እግዚአብሔር ሆይ አቤቱ በእኔ ላይ ባመጣኸው ነገር ማለትም ረሃብ ወይም ጥጋብ፣ ሕይወት ወይም ደዌ፣
ደስታ ወይም ሐዘን በመሳሰሉትም ሁሉ አንተን ፈጽሜ አመሰግናለሁ። አቤቱ ፈጣሪ እግዚአብሔር አብ ሆይ ፊትህን ከእኔ አትመልስ፣ ቸርነትህም ከላዬ ላይ አታርቅ። አቤቱ አምላኬ ሆይ ከገሃነመ እሳት አድነኝ። አቤቱ ፈቃድህ በቅዱሳኖች ላይ እንደሆነ ሁሉ እናትና አባቴንም ይቅር ትላቸው ዘንድ ፈቃድህ ይሁን፣ ሁሉ ይቻልሃልና። እግዚአብሔር ሆይ አቤቱ እኔ ልጅህ ባንተ አምናለሁ። ወልድን የካደ አብን ወይም መንፈስ ቅዱስን ካደ ማለት ነው። ለዓለሙ ሁሉ ሕይወት ይሆን ዘንድ አንድነቱ ከሱ ሳይለይ አካላዊ ቃሉን በላከ በአብ አምናለሁ። ከአባቱ አንድነት ሳይለይ ዓለምን ሁሉ ለማዳን ሲል በመጣ በወልድ አምናለሁ። ዓለምን በመላ ይቀድሳት ዘንድ ከአብ በወጣ ከወልድ በተገኘ መንፈስ ቅዱስም አምናለሁ። እነሆ እሱም ጴራቅሊጦስ የንጽሕናና የቅድስና መንፈስ ነው። ጴራቅሊጦስ የስጦታ ምንጭ ነው። ጴራቅሊጦስ ተቀድቶ የሚጠጣ የእውቀት መጠጥ ነው። ጴራቅሊጦስ እድፍን የሚያነጻ ውሃን የሚቀድስ ነው። ጴራቅሊጦስ የሃይማኖትን አልጫነት የሚያጣፍጥ የልቦና ጨው ነው። ጴራቅሊጦስ በጨለማ ላሉ የሚያበራ የይቅርታ ብርሃን ነው። ጴራቅሊጦስ በምስጢረ ቁርባን ላይ የሚረብ ጸዓዳ መለኮታዊ እርግብ ነው። ጴራቅሊጦስ የይሁዳ ኮረብቶች በጽዮን አዳራሽ የሚጠጡት የእሳት ጎርፍ ነው። ጴራቅሊጦስ ድንጋዮችን የሚፈረካክስ የእሳት መዶሻ ነው። ጴራቅሊጦስ አሸናፊ ነው። ለሰማዕታት መመኪያ የተሰበሩትን የሚጠግን ነው። ጴራቅሊጦስ ፍጹም የከበረ የአብና የወልድ የባሕሪ ሕይወት ነው። ጴራቅሊጦስ መጉደል ወይም መጨመር ሳይኖርበት በሕልውናው አምላክ ነው። ጴራቅሊጦስ እንደ አብና እንደ ወልድ በሰማየ ሰማያት በምድርም ሁሉ ላይ መንግሥቱ የመላ ነው። ጴራቅሊጦስ የማይዳሰስ የእሳት ነበልባል ነው። ጴራቅሊጦስ የነፍስና የሥጋ ጽንዕ ነው። ጴራቅሊጦስ የወርቅ ሐር ግምጃ የቅዱሳን የጌጣቸው ልብስ ነው። ጴራቅሊጦስ የጻድቃን የባለሟልነታቸው የራስ ወርቅ ነው። ጴራቅሊጦስ የምስራችን በመያዝ ከኢየሩሳሌም ወደ ፋርስ የተላከ ንስረ ትንቢት ነው። ጴራቅሊጦስ በጽዮን አደባባይ በቶማስ ላይ በቅዱሱ ነቢይ ፊት የበራ ነው። ጴራቅሊጦስ ሐዲስ ወንጌልን ያስተምር ዘንድ ጳውሎስን የጠቀሰ የሕይወት መብረቅ ነው። ጴራቅሊጦስ ሐዋርያትን የወይን ጠጅ ሳይጠጡ ያሰከረ ነው። ጴራቅሊጦስ ሐዋርያትን በሀገሩ ሁሉ ቋንቋ ያናገረ ነው። ጴራቅሊጦስ ቅድስት ለምትሆን ሦስትነቱ እንሰግድ ዘንድ ያስተምረናል፣ ይመክረናል። ቅድመ ዓለም ለነበረ ፍጹም አንድነቱ ለሱ ስግደት ይገባል። በነቢያት አንደበት የወልድን መምጣት መነገርና በአሸናፊው በእግዚአብሔር ቀኝ ባለ የጌትነቱ ዙፋን ሳይለይ ወደዚህ ዓለም መላኩን አምናለሁ። ያለ ዘርአ ብእሲ በቅድስት ድንግል ማርያም ማኅፀን ማደሩን አምናለሁ። ከላይ ሳይጎድል ማኅተመ ድንግልናዋ ሳይለወጥ በማይመረመር ድንቅ ምስጢር ወለደችው። ያለ መጨመር ወይም ያለ መጉደል ሥጋ ከመለኮት ጋር ፍጹም እንደተዋሃደ አምናለሁ። ከተሰወሩ የተሰወረ እሱ በሥጋ መገለጹን አምናለሁ። ይህ ግሩም የሆነ የሥላሴ ስም የበሽተኞች መድኃኒት፣ የሙታን ትንሣኤያቸው ነው። ይህ ግሩም የሆነ የሥላሴ ስም አሸናፊ የሆኑ የሰማዕታት የገድላቸው ሞገስ፣ የቡሩካን ጻድቃን የጸሎታቸው የመልካም መዓዛ ሽታ ነው። ይህ ግሩም የሆነ የሥላሴ ስም የረከሱትን የሚቀድሳቸው፣ የተዳደፉትን የሚያነጻቸው ነው። ይህን ግሩም የሆነ የሥላሴ ስም እንደ መጎናጸፊያ እጎናጸፈዋለሁ። ከዕንቁ እንደተሠራ እንደ ራስ ወርቅም እቀዳጀዋለሁ። በዚህ ግሩም በሆነ የሥላሴ ስም እታመናለሁ፣ በመጎንበስም እሰግድለታለሁ። ለዚህ ግሩም አስፈሪና አስደንጋጭ ለሆነ የሥላሴ ስም በፊቱ ተንበርክኬ በደስታ እሰግዳለሁ። ቅዱሳን ካሉበት ያገባኝ ዘንድ በዚህ ግሩም በሚሆን በሥላሴ ስም እማጸናለሁ።
ይህችውም ለዘላለሙ የጽዮን ብርሃን የሚያበራባት ሰማያዊ አዳራሽ ነች። እምነቴ በአምላኬ በእግዚአብሔር ላይ ነው። የአብርሃም የይስሐቅና የያዕቆብ አምላክ ሆይ በዚህች ዕለትና በዚህች ሌሊት ተስፋ የምትሆነኝን ነገር ግለጽልኝ። ክፉውንም ሁሉ ከእኔ አስወግድና ካንተ ዘንድ የሚገኝ ቸርነትህና ባለሟልነትህን አድለኝ። እግዚአብሔር ሆይ በማይጠቅመኝ ገንዘብ እጠራጠር ዘንድ አታድርግ። ነገር ግን ሁል ጊዜ አመሰግንህ ዘንድ በፊትህም እንድቆም አድርገኝ እንጂ። እግዚአብሔር ሆይ አቤቱ ጾምና ጸሎቴን ትቀበል ዘንድ እለምንሃለሁ። ቸርነትህን ከእኔ አታርቅ፣ በትእዛዝህም ጎዳና ምራኝ። አቤቱ ወዳጅህ አብርሃምን ባለሟልህ ይስሐቅን ያከበርከው ያዕቆብንም እንደ ባረካቸው እኔንም ባርከኝ አክብረኝም። እግዚአብሔር ሆይ ኃይልን ማሸነፍን ጽናትንም ስጠኝ። አቤቱ ቸርነትህን ለግሰኝ። አቤቱ የቀድሞውንና የአሁኑንም የእኔን የባሪያህን ኃጢአት በቸርነትህና በይቅርታ ይቅር በል። አሁንም በጠላቶቼ ላይ ኃይልንና ማሸነፍን አቀዳጀኝ። ሰይጣናትንና አጋንንትንም ሁሉ ከእኔ አርቃቸው። አንተ መሐሪ ይቅር ባይ ነህና። እግዚአብሔር ሆይ አቤቱ ማረኝ፣ ይቅርም በለኝ፣ ስማኝም። በአንተ ተማጽኛለሁና አደራ ተቀበለኝ። አንተን ታምኛለሁና አቤቱ አንተን ፈልጌአለሁና አትጣለኝ። እግዚአብሔር ሆይ አቤቱ በቸርነትህና በይቅርታህ ከችግርና ከፈተና አድነኝ። በክፉዎችና በኃጢአተኞች እጅ አሳልፈህ አትስጠኝ። በመዓልትና በሌሊት በክንፈ ረድኤትህ ጥላ ውስጥ ሰውረኝ። አቤቱ የእናትና የአባቴን በደላቸውን ይቅር በላቸው። አንተ ልብ ያሰበውን ኩላሊት ያመላለሰውን የምትመረምርና የምታውቅ በጠቅላላውም ሁሉን ማድረግ የሚቻልህ ነህና። እግዚአብሔር ሆይ ለአንተ ክብር ምስጋና ይገባል። አቤቱ እኔ ልጅህ በሥላሴ ስም አምናለሁ። በዚህ የሥላሴ ስም እጠጋለሁ አመልካለሁም። በወድቅ በሥላሴ ስም እነሳለሁ። ለመውደቅም ብፍገመገም በሥላሴ እደገፋለሁ። ብራብ በሥላሴ እጠግባለሁ፣ ብጠማም በሥላሴ እረካለሁ። ድሃ ብሆን በሥላሴ እበለጽጋለሁ፣ ብራቆት በሥላሴ የቸርነት መጎናጸፊያ እጎናጸፋለሁ። በደዌ ብያዝ በሥላሴ እድናለሁ፣ ብቆስልም በሥላሴ እፈወሳለሁ። ብስጭት ቢደርስብኝ በሥላሴ እደሰታለሁ፣ ሐዘን ቢያገኘኝም በሥላሴ እጽናናለሁ። ብታመም በሥላሴ ቸርነት እድናለሁ፣ ብሞትም በሥላሴ ሕይወት እነሳለሁ። ሥላሴ የራሴ አክሊል ናቸው። ሥላሴ የአንጻረ ገጽታዬ ማማተቢያ ናቸው። ሥላሴ የዓይኖቼ ብርሃን ናቸው። ሥላሴ የጆሮዬ መስሚያ ናቸው። ሥላሴ የጉንጮቼ ወዝ መውረጃ፣ ሥላሴ አፍ መክፈቻዬ ናቸው። ሥላሴ የከናፍሬን የአነጋገር አልጫነት የሚያጣፍጡ መለኮታዊ ጨው ናቸው። ሥላሴ የርስቴ ፈለማ ናቸው። ሥላሴ የነፍስና የሥጋዬ ጌጥ ናቸው። በምድርም በሰማይም ያለ ሥላሴ መጋገጫ የለኝም። የበደል ሐሩር ቢያቃጥለኝ በሥላሴ እጠለላለሁ። የኃጢአት ነፋስ ቢያጠወልገኝም በሥላሴ እለመልማለሁ። ጠላቶቼ ቢከቡኝ በሥላሴ እከለከላለሁ። ባለጋራዎቼም በእኔ ላይ ተንኰልን ቢያሴሩ አልፈራቸውም፣ በሥላሴ መለኮት ከእኔ ጋር ነውና። ሥላሴ ከልጅነት ጀምሮ ተስፋዬ ናቸው። ሥላሴ የእርጅና የዘመን ምርኩዜ ናቸው። የሥላሴ መለኮት ሰይፌ ነው። የሥላሴ መለኮት ጦሬ ነው። የሥላሴ መለኮት ቀስቴ ነው። የሥላሴ መለኮት ጋሻዬ ነው። የሥላሴ መለኮት ከጠላቶቼ ፊት መሸሸጊያዬ ነው። በሥላሴ መለኮት ጠላቴን ድል እነሳለሁ። ሥላሴ የሕይወቴ እንክብካቤ ናቸው። ሥላሴ የዓይኔ ብርሃን ናቸው። ሥላሴ በጨለማ ያበሩልኛል። ሥላሴ የመድኃኒቴ ቀንድ ነው። ሥላሴ የደረቴ ጌጥ ነው። ሥላሴ የአንገቴ ማዕተብ ነው። ሥላሴ ከድካሜ ያጽናናኛል። ሥላሴ ኃይሌና መጠጊያዬ ነው።
ሥላሴ መጠጊያ ቦታዬ ነው። ሥላሴ መታመኛዬ ነው። ከእናቴ ማፀን ጀምሮ በሥላሴ ጸንቼ እኖራለሁ። ይህንን ላደረገልኝ ለሥላሴ ምን ወረታ እከፍላለሁ? በልዩ ችሎታው ለፈጠረኝ ለሥላሴ ምስጋና ይገባል። በቸርነቱ ላሳደገኝ ለሥላሴ ምስጋና ይገባል። በመሐሪነቱ ጠብቆ እስከዚች ሰዓት ላደረሰኝ ለሥላሴ ምስጋና ይገባል። ሥላሴ በሕያዋን ምድር የሚሄድበትን ጎዳና ያመለክተኛል። ዕድሌን አንተ ትወስናለህ እያልኩ ሥላሴን እማልደዋለሁ። ሥላሴ ተመልከተኝ፣ ቸልም አትበለኝ፣ ምኞቴንም አታስቀርብኝ። ሥላሴ ሆይ ለእኔ ለባሪያህ ዘወትር የልመናዬን ዋጋ ስጠኝ። ሥላሴ ሆይ ከደስታህ ምንጭ አጠጣኝ። ሥላሴ ሆይ በይቅርታ ወይን አለምልመኝ። ሥላሴ ሆይ በጽድቅህ ቅባት አውዛኝ። ሥላሴ ሆይ እኔ ባሪያህን ከኃጢአቴ አንጻኝ እጠበኝም። ሥላሴ ሆይ እታመናለሁ፣ በሥላሴም እመካለሁ። ቅድስት ስለምትሆን ሦስትነትህ ይቅር ትላቸው ትምራቸውም ዘንድ የአባቴንና የእናቴን የወንድሞቼንና የእህቶቼን በጸሎት አስበኝ ያሉኝንም ሁሉ ሰውነት ሁሉ አደራ አስጠብቃለሁ። እግዚአብሔር አብ ወልድ መንፈስ ቅዱስ ሆይ አቤቱ በደሌንና ኃጢአቴን ይቅር ትል ዘንድ በኃያልነትህና በአስፈሪነትህ በመንግሥትህና በገናናነትህ እማልድሃለሁ። አቤቱ እግዚአብሔር አብ ወልድ መንፈስ ቅዱስ ሆይ ልዕልትና ጽንዕት በሆነች ክንድህ ጠብቀኝ። ሰውነቴን ለመግደልም ሆነ ለማዳን በሕማምና በችግር ሁሉ የምታሳምማትና የምትፈውሳትም አንተ ነህና። አቤቱ በፈጸምኩት በደል ሁሉ በድያለሁና ይቅር በለኝ፣ ኃጢአቴንም ሁሉ አቃልልልኝ። አቤቱ እግሮቼን በቀናች መንገድ ምራቸው። አቤቱ እርዳኝ አድነኝም እንጂ ወደ ፈተና አታግባኝ። እግዚአብሔር ሆይ አቤቱ ከምፈራው ነገር ሁሉ ጠብቀኝ አድነኝም፣ ፈቃድህን ለመፈጸም ወደ በጎ ነገር ምራኝ። ሥላሴ ሆይ ሰይጣንና ወገኖቹንም ሁሉ ከእኔ አርቃቸው። በግርማህና በገናንነትህ ከባለ ሥልጣን ቁጣ አድነኝ። እግዚአብሔር አብ ወልድ መንፈስ ቅዱስ ሆይ አቤቱ የወንድም ፍቅር ስጠኝ፣ በችግሬም ጊዜ እርዳኝ። አንተን ተስፋ አድርጌያለሁና ፍጹም እምነቴም ባንተ ላይ ነውና። አቤቱ መግቦትህና ጥበቃህ ከኔ አትለይ። አቤቱ ኃጥእ እንኳን ብሆን የሥላሴን አምልኮት አልተውም ወይም አልክድም። አቤቱ ጻድቅም ብሆን እምነቴን በሥላሴ ሃይማኖት አጸናለሁ። ዳግመኛም በዚህ ዓለም በሕይወት በምኖርበት ጊዜ ሁሉ በሥላሴ ሃይማኖት ጸንቼ እኖራለሁ። በቅድስት ሥላሴ ትእዛዝ ከዚህ ከኃላፊው ዓለም ብጠራ እንኳን ከያዝኩት ሃይማኖቴ ጋር ከስሉስ ቅዱስ ዘንድ ደርሼ በፊታቸው እቆማለሁ። ዘማዊም ቢሆን ሥላሴን በማመን ራሴን ለካህን አስመረምራለሁ። በኃጢአት ጭቃ ብተዳደፍም በሥላሴ የቸርነት ባሕር እታጠባለሁ። ከሃዲ ወይም ሐሰተኛ ብሆንም እምነቴ በሥላሴ ነው። ኃጢአት በመሥራት ብታመም የሞት ቀንበር ሥላሴ ናቸው። ከሰው ወገን ማንም ቢሆን የሥላሴን ፍቅር ሊያስተወኝ የሚችል የለም። በሥላሴ ልቦናዬን አጸናለሁ። ሥላሴ የሃይማኖቴ ምልክት ነው። ያለ ሥላሴ ሌላ ተስፋ የለኝም። ሥላሴ ከሥላሴ በስተቀር ኃይል ወይም አሸናፊነት የለኝም። ያለ ሥላሴ ፈቃድ የመዳን ተስፋ የለኝም። እኔ ኃጥእን በደለኛው በዚህ በሥላሴ መለኮት ነፍሴንና ሥጋዬን እማጸናለሁ። ኃጥኡን ማጽደቅ የሥላሴ ሥልጣን ነውና፣ ዳንሰኛውን መቀደስ እርኩሱን ማንጻት የሥላሴ ሥልጣን ነው። በሰማይና በምድር በየብስና በባህር ለሥላሴ አገልግሎት ምስጋና ይገባል። ስውርና ግልጽ በሆነው ፍጡር ሁሉ ላይ ሥልጣን ላለው ለሥላሴ መንግሥት ፍጹም መገዛትና ማገልገል ይገባል። እናመልከው ዘንድ እኛን ለፈጠረ ለእግዚአብሔር ምስጋና ይገባል። እመቤትና መድኃኒት ለምትሆን ለአምላክ እናት ለቅድስት ድንግል ማርያም ምስጋና ይገባል።
ኃይል ጽወን ዕፀ መድኃኒት ለሚሆን ለክርስቶስ መስቀል ምስጋና ይገባል። ለአባቱ አንድ የሚሆን ወልድን ለወለደ እግዚአብሔር አብ ምስጋና ይገባል። ዕውቀትን የሚገልጽ የአብ አንድ ልጁ የሚሆን ለእግዚአብሔር ወልድ ምስጋና ይገባል። ያዘኑትን ለሚያረጋጋ ለቅዱስ መንፈስ ጲራቅሊጦስ ምስጋና ይገባል። እግዚአብሔር ሆይ አቤቱ በተወደደው ልጅህ በጌታችን በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ቅዱሳን በሚሆኑ ስሞችህ ጸሎቴንና ልመናዬን ትሰማኝ ዘንድ እለምንሃለሁ። አቤቱ የሰይጣንን ሰራዊት ከኔ አርቅ፣ በወጥመዱም እንዳልገባ ጠብቀኝ። ክፉንም ሁሉ ከኔ አስወግድልኝ። ባንተ ታምኛለሁና በፈቃድህ እንድሄድ አድርገኝ። በፍቅርና በሰላም በጽድቅህም ጎዳና ምራኝ። በቸርነትህና በይቅርታህ እንቅልፍ በማይኖራቸው ዓይኖችህ ተመልከተኝ። በክንፈ ረድኤትህም ትሰውረኝ ዘንድ እለምንሃለሁ። ይህችንም ዕለት የበጎ ነገር መጀመሪያና የክብር መዳረሻ አድርግልኝ። አቤቱ ለኃጢአት የማስተሰሪያ እንዲሆነኝ ቅዱስ ሥጋህንና ክቡር ደምህን እቀበል ዘንድ የተዘጋጀሁ አድርገኝ። እግዚአብሔር ሆይ በቀንና በሌሊት በምቀመጥበትና በምነሳበት በምወጣበትና በምገባበት ጊዜ ሁሉ ጠብቀኝ። እግዚአብሔር ሆይ ጎዳናዬን አቅና፣ አካሄዴንም አሳምር። በክፉዎች ጠላቶች እጅ አሳልፈህ አትስጠኝ። መልካሙንና በጎውን ስጠኝ። እግዚአብሔር ሆይ አቤቱ ይቅርም በለኝ። አንተን የሚያመሰግኑና ላንተ የሚገዙ ደጋግና የተባረኩ ልጆች ስጠኝ። አቤቱ በዚህች በተባረከች ዕለት ከቸርነትህ ስጦታ መልካሙን ነገር ትሰጠኝ ዘንድ እማልድሃለሁ። እግዚአብሔር ሆይ አቤቱ አንተ ሁሉን ታውቃለህና ኃጢአቴንና በደሌን ደምስስልኝ እንጂ አታስብብኝ። ዳግመኛም በእኔ ላይ ጥቂት በጎ ነገርን ታያለህ፣ ነገር ግን በቸርነትህ ታበዛልኝ ዘንድ እለምንሃለሁ። አሁንም ደግሞ የልቦናዬን ትካዜ ታውቃለህ፣ ነገር ግን ሐሳቤን ሁሉ ከፍጻሜ ታደርስልኝ ዘንድ እለምንሃለሁ። እንደ ይቅርታህም ብዛት ይቅር በለኝ። እግዚአብሔር ሆይ ወልደው በመልካም አስተዳደግ አሳድገው እዚህ ላደረሱኝ ለአባቴና ለእናቴ አቤቱ መልካሙን ዋጋ ስጣቸው። አቤቱ ከሚያስፈራ ፍርድ አድነህ ከባለሟሎች ጋር አንድ አድርጋቸው። አቤቱ ሁላችንም ማረን፣ ይቅርታና ምሕረትህንም ስጠን። ሁል ጊዜ ስነ ምግባሬን ወይም ጸባዬን አሰማምር፣ በደሌንም ይቅር በል። አቤቱ ለሰው ልጅ ፍጥረት ሁሉ ስለ እሷ መድኃኒት የተሰጠባት ቅድስት ስለምትሆን ስለዚህች የትንሣኤህ ዕለት ብለህ ጠብቀኝ። አቤቱ እግዚአብሔር ሆይ ፈቃድህን እንዳደርግና በትእዛዝህም እንድመራ ዓይነ ልቦናዬን ታበራልኝ ዘንድ እለምንሃለሁ። አቤቱ የአባቴንና የእናቴን በደላቸው አስተሰርይላቸው፣ ክፋታቸውንም አታስብባቸው። ልዑል እግዚአብሔር ሆይ በቸርነትህና በይቅርታህ ከገሃነመ እሳት አድነኝ። ኃይል መንግሥትና ሥልጣን ያንተ ናትና። አቤቱ እግዚአብሔር ሆይ የስምህን አዳራሽ ለደህንነትና ለሕይወት፣ ለደስታና ለሰላም፣ ለጸጋና ለክብር፣ ለሽልማትና ለባለሟልነት፣ ለሰው ልጅ ፍቅር የተዘጋጀ አድርግ። አቤቱ ስለ ኃጢአቴ ብዛት የተዘጋ እንኳን ሆኖ ቢገኝ የቸርነትህን ደጃፍ ክፈትልኝ። እግዚአብሔር ሆይ አቤቱ ስለ በደሌ የተከፈተውን የመዓትን በር ዝጋልኝ። የለመነ ይወስዳል፣ የፈለገም ያገኛል፣ በርም ላንኳኳ ይከፈትለታልና። አቤቱ ይቅርታህን እሻለሁ። ወደ ጌትነትህ አዳራሽ እገባ ዘንድ የቸርነትህን በር አንኳኳለሁና አቤቱ ክፈትልኝ። እግዚአብሔር ሆይ ቸርነትህን ባስቆጣም እንኳ በዓይነ ምሕረትህ ተመልከተኝ። እግዚአብሔር ሆይ አቤቱ በምሕረት የተመላች ቀኝህ ትዳሰኝ። አቤቱ የመዓትህን ጽዋ በላይ አታፍስ። ለጥፋት የተዘጋጀ የኃጥአንንም በትር በእኔ ላይ አታንሳ። በጽድቅህ ገስጸኝ፣ በቸርነትህም ጎብኘኝ እንጂ እስከ ዘላለሙ አሜን። እግዚአብሔር ሆይ
አቤቱ የጽድቅ መገኛ ሆይ ካንተ ዘንድ ጽድቅን እሻለሁ። አቤቱ የትዕግስት መዝገብ ሆይ ትዕግስትን ታድለኝ ዘንድ እሻለሁ። አቤቱ የጥበብ መገኛ ሆይ ካንተ ዘንድ ጥበብን እፈልጋለሁ። የማይዳሰስ የማይጨበጥ ነበልባላዊ አንደበት መለኮታዊ ፀሐይ ልዩ ሶስት የምትሆን አብ ወልድ መንፈስ ቅዱስ ሆይ እነሆ ቅድመ ዓለም አነዋወረህ አይመረመርምና እግዚአብሔር ሆይ ቸርነትህና ምሕረትህ አሁንም በእኔ ላይ ታበዛ ዘንድ እለምንሃለሁ። አቤቱ እሳታዊ አንደበት መለኮታዊ ፀሐይ መሐሪና ጻድቅ ቅዱስ አብ ሆይ በጽድቅህ አጽድቀኝ፣ የተቀደደውን ክርስቲያናዊነቴንም በልጅህ በአማኑኤል በቅዱስ ሥጋውና በክቡር ደሙ መርፌ ስፋልኝ። አቤቱ ወልድ ዋህድ ሆይ ከሚያስጨንቁኝ ኃጢአተኞችና ከሚከቡኝ ጠላቶቼ እንደ ዓይን ብሌን ጠብቀኝ፣ በክንፈ ረድኤትህም ሰውረኝ። ያዘኑትን የምታረጋጋ ተስፋ ላጡት ተስፋቸው የምትሆን መንፈስ ቅዱስ ሆይ መቅሰፍትህን ከኔ አርቅ። ከክንድህ ጽናት የተነሳ እኔ ባሪያህ ደቅቄአለሁና። የእግዚአብሔር ቸርነት የድንግል ማርያም አማላጅነት ዛሬም ዘወትርም ለዘለዓለሙ ከሁላችን ጋር ይሁን፣ አሜን። አቡነ ዘበሰማያት። ይህ የኦርቶዶክስ ተዋሕዶ የጸሎት ቻናል ነው። አብራችሁን የጸለያችሁ በሙሉ አሜን እያላችሁ ኮሜንት ላይ ጻፉልኝ። ስለነበረን ጊዜ እግዚአብሔር ክብር ምስጋና ይገባዋል። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አሁንም ከሁላችን ጋር ይሁን። ላይክ እና ሼር እያደረጋችሁ ለዓለም ሁሉ እናድርስ። ለቻናሉ አዲስ ከሆናችሁም ሰብስክራይብ በማድረግና የደወል ምልክቷንም በመጫን ቤተሰብ እንድትሆኑና በየቀኑ አብረን እንድንጸልይ በእግዚአብሔር ስም ጋበዝኳችሁ። የእግዚአብሔር ቸርነት ከሁላችን ጋር ይሁን። ክፉ አይንካችሁ።